ሰዎች ወደላ ያርጉት ምን እንደሆነ አላቅም ጫጫታው ሌላ ነገር ዋ ዋ ዋ ዋ ዋ ዋ ይዘሎ ደቂሬ ላልዶ ባሮማቲ ከምትፈቱ ዘን ኤክስፒሪንስ ብዙ ነገር ጌርና አናነ ተሃላልፎ ለትፈታውና ንፈቶ ለትሰላይና ወይብ ላልታት ፓስፖርት ድማጅር ማሽ ተባይሉ ኢትዮጵያ መከራ መስሎ አጣማይ ላይ ቆሶ ላይ ጉያሎ ነገር በዚ ሐዘ ሐዘሞ ሐራሎ ላይ ንKorit ኢንተርቴይንመንት ኢን ዘን ኤክስፒሪንስ ለሰን ጀርመን ናው ዊ ዱ ሰም ካይንድ ኦፍ ኢንተርቴይንመንት ራይት ሂር ላይክ ጀስት ሺፕ ኦኬ ዊ ቴክ ኢት ሞ ታ ታ ታ ታ ታ ታ ታ ታጭ ደኩሎ አላንተ ኩሎ ንKorit ምክንያት አለው አለው ማህት ዘብክ ነገር አለው ወለቀይ ንKorit ምን ሆና እንደሆነ ለማየት ነው ትንሽ ዘመጣው ዘ በርጫ በልታለች አልበላችም ንKorit የሚባለው ሌላ ጥያቄ ሆኖ ደበኛ ያፒቹ የፖለቲካ ተዛራ ተናጋሪ ስለሆነች ተዛራ ብቻ ሞስከ ታት ብትላጅ ሐሙሽተሽ እንደውም ለቦ 40 ሐሙሽተሽ 50 ሺህ ኮይኑሎ ለፓስፖርት አብ ኢትዮጵያ ሞ ለሴን ጀርመን نكيف حاسا نكيف رحمه وي كول ذا سن اكسبيرينس مين ستارس ንKorit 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 فلتو ንKorit نو ارشي بانكر نايثيوبيا رايدو سلازي بزن جمرو دكير تحبسنا نرايا زين አልበዛም እንዴ? ዛሬ ገጀራ ይዛችሁብን ነው ጥጡት መንግስት ላይ ሲሪየስሊ ውድ ኢትዮጵያውያን ልብ አርጉ። ፓስፖርት ማውጣት ማግኘት መብታችን ነው። ንKorit ጎ መንግስት ይሄን ነገር የመስራት ግዴታው ነው። አገልግሎት እሺ መስራት ግዴታው ነው። ያገልግሎት ክፍያ መክፈል ግዴታችን ነው። አንዲት ፓስፖርትን በ40 ሺህ ብር ማውጣው ምስሉን ነው። ምን ስለአረክ ምን ስለሰራ በምን ዳይ አንድ ፓስፖርት ለማሳተም 40 ሺህ ብር ማውጣው እንዴ? ጠፋ አዎ ይጠፋል። ያጠፋው ማግኘት መብቴ እኮ ነው። መብቴ እኮ ነው። በአምስት ሺህ ብር ከፍዬ በሁለት ቀን በአምስት ቀን ቢበዛ ፓስፖርት ይሄንን አገልግሎት መብት ነው የምታውቂው አንቺ የሰው መብት ምናምን ባህመተሽ ልትወስጂ ብለሽ አልነበረም? ንKorit እውነት ግን ያስለቅታል። አቱ ሰባት ራይ ወስክ በጃው ራው ሞ ከደ 45 ሺህ ዲዝ ወሎ ኢትዮጵያ ተዕዝን አድ ሶ ሺ ዘመን ምናምን ነበረኝ አላልሽም እንዴ? ከመጠርሽ ጀምሮ እስካሁን ድረስ ኋላ አይቀረሽ ብለ አገልግሎት የማግኘት መብቴ ነው። መብቴን አሳልፌ በሀያ ሺህ ብር አልሸጥም። መብቴን ለማግኘት እንደገና አሳልፌ ለእናንተ ሀያ ሺህ ብር አልከፍልም። መብቴን ለማግኘት እንደገና አሳልፌ ለእናንተ ሀያ ሺህ ብር አልከፍልም። መብቴ ትንሽ ረፍት ሰጪ፣ ትንሽ ውሃ ጠጪ፣ በእናትሽ ትንሽ ውሃ you need to drink a little water, man, you know, H2O. It can actually dehydrate, no, dehydrated on Holland. It can hydrate you, you understand. Tinnish, waham namnas fendik shari hulu cha cha ta madin no passport arpa mishti on arch. Iski kati. Inna ta guda alka. Teno, sirat chuno. Yitak wako matit lezi huno. Yitak wako matit betin alama atit kafil. Mab teno, sirat chuno. የተቋቋማችሁት ለዚህ ነው። ለተቋቋማችሁበትን አላማ አትታችሁ ስትዘርጉ ስታሰቃዩ በኋላችሁ ሳይንስ እንደገና 20 ሺህ ብር ምትሉት ሀሽብር ማለታችሁ ሳይንስ ሀብታም ከፍሎ ሲወስ ደሃ በረ ላይ ተሰልፎ ሲንገላታ ነው የሚውለው። ሀሽብር ማለታችሁ ሳይንስ ሀብታም ከፍሎ ሲወስ ደሃ በረ ላይ ተሰልፎ ሲንገላታ ነው የሚውለው። ሀሽብር ማለታችሁ ሳይንስ ሀብታም ከፍሎ ሲወስ ደሃ በረ ላይ ተሰልፎ ሲንገላታ ነው የሚውለው። ሀብታም ስታስተናግዱ ደሃን አንድ ቀን ዙር ብላችሁ አታዩትም። ይሄ የግፍ ግፍ ነው። የፌዴራል
ዋና ኦዲተር ሪፖርት ባቀረበች ማግስት አብቹ ራሱ እዛ ፍርድ ቤት እዛ እዚህ መስሪያ ቤት የሄደችው እንትን ላይ ለጠፈው ነገር ነገር ማበላሸት ነው ሌባ በዚህ እዚህ መስሪያ ቤት የሄደችው እንትን ላይ ለጠፈው ነገር ነገር ማበላሸት ነው ሌባ በዚህ ጋር ይሰርቃል እሱ በዚህ መጥቷል ሪፖርት ባቀረበች ማግስት አብቹ ራሱ እንዳቅሽ ነው ብፈራልሽ ማን ያጫት አንቆ እንዳገድልሽ እንጂ ይሄማ ምንም ፕሮብለም ቶለሬት የሚደረግ ነገር ነው። ምንም ችግር አይደለም። ግን ስጫት እየበላሽ ነው የምትመጪዋለሽ። ገና ገና ብዙ ነገር ታያለሽ። እሺ፣ አንዴ ፓስፖርት፣ አንዴ ፈረንሳይ ምናምን። እስቲ ቆሪቲ ምንድን ነው እንደዚህ የሚያደርግሽ? ያለው እኮ ነው የምትሻለው። ተቀበይው እንጂ ተቀበይው። ወጡ እዛ ፍርድ ቤት እዛ እዚህ መስሪያ ቤት ሄድኩኝ ስንት ላይ ለጠፈው ነገር ተናግሬያለሁ። የፌዴራል ይሄ በቀደም ተናግሬያለሁ። የፌዴራል ዋና ኦዲተር ሪፖርት ባቀረበች ማግስት አብቹ ራሱ እዛ ፍርድ ቤት የዚህ የዘረፋ አካል ተባባሪ መሆን የለበት የዚህ የዘረፋ አካል ተባባሪ መሆን የለበት ማ አብቹ ገባበት እንደ አብቹ ደግሞ አብቹ ዘረፋ ሳይተው ለላ አብቹ አታቶ አብቹ ደማቱም ዘባት የዚህ የዘረፋ አካል ተባባሪ መሆን የለበት እኔ የዘረፋ አካል ተባባሪ መሆን የለበት ተናግሬያለሁ የፌዴራል ዋና ኦዲተር ሪፖርት ባቀረበች ማግስት አብቹ ራሱ ዋና ኦዲተር ሪፖርት ባቀረበች ማግስት አብቹ ራሱ እዛ ፍርድ ቤት እዛ እዚህ መስሪያ ቤት የሄደችው እንትን ላይ ለጠፈው ነገር ነገር ማበላሸት ነው ሌባ በዚህ ጋር ይሰርቃል እሱ በዚህ መጥቶ ያሳባብላ ብያለሁ። ኖ አቺ ምንድነው ያልሽው? ዛሬ እንደዚህ የሚያንተባትብሽ ከምዛ አይነት ስፒድ አይሆንም። ሬዲዮ ነሽ እንዴ? ወደ ሬዲዮ ረወጠሽ እንዴ? ያጫት በነፃ በሁለት ቀን በአምስት ሰው ማግኘት መብት አለ። ምን አባቱን ይሰራል? ተቋቋሙ መስራት ሰባት ቀን እኔ ማሰለፍ መብት ነው ወይ? በአንድ ቀን የማግኘት መብት አለኝ? ቢበዛ በአምስት ቀን የማግኘት መብቴ ነው ወይ? በአንድ ቀን የማግኘት መብት አለኝ? ቢበዛ በአምስት ቀን የማግኘት መብቴ ነው። ሰባት ቀን እኔ ማሰለፍ መብት ነው ወይ? በአንድ ቀን የማግኘት መብት አለኝ? ቢበዛ በአምስት ቀን የማግኘት መብቴ ነው። በአምስት ሺህ ብር የማግኘት አለብኝ? ምን ስለሆነ ነው 15 ሺህ ብር ኤክስትራ የምከፍለው? ምን ስለሆነ 20 ሺህ ብር ኤክስትራ የምከፍለው? በሁለት ቀን ማግኘት መብቴ ነው። ሰባት ቀን እኔ ማሰለፍ መብት ነው ወይ? በአንድ ቀን የማግኘት መብት አለኝ። ወዴት ልትሄጂ ፈልገሽ ነው ቆርጤ? ወዴት ልትሄጂ ነው አሁን? ያንቺ ፓስፖርት በቄሬ በዓል እዚ ፓስፖርት ናይ ኢትዮጵያ ዝብሉ አልሸባብ ይሕዘሎይ ነው ትረዲኩም ነው ቦኮ ሃራም ገብ ዝበሃሉ ዞም ሽፍታም ገለ እዝኒዝ ቆርጡ በዓል ናይጀሪያ ሳቶም ኩሉ ትራብል ገብሩሉ ሉ ኣብ ኢትዮጵያ ግን 45 ሺ እሺ፣ እስኪ ካርማችሁ ነው፣ ካርማችሁ ነው። ተረግማችኋል። እንዲህ አይነት ነገር አይተናል። ተረግማችኋል፣ በክፋታችሁ ተነጣጥላችኋል። ክፓሲቲ ጠፍቷል፣ ሂሚሊቲ ጠፍቷል። የላችሁ የኢን ራውንድ ኤኒ ሎንገር። አዘፍንልሻለሁ የጥላሁን ገሰሰ ከሌለህ የለህም። በቃ እኮ ሰበብ ሁሉ ነገር እኮ አለቀ። ቢበዛ በአምስት ቀን የማግኘት መብቴ ነው። በአምስት ሺህ ብር የማግኘት አለብኝ። ምን ስለሆነ ነው 15 ሺህ ብር ኤክስትራ የምከፍለው? ምን ስለሆነ 20 ሺህ ብር ኤክስትራ የምከፍለው? ህፃን ልጅ የሚገደልበት ሀገር ይዘህ መብት አለኝ ትላለህ? የምን መብት ነው? ህፃን ልጅ አገር አለህ እንዴ? ደግሞ ቀን እኔ ማሰለፍ መብት ነው ወይ? በአንድ ቀን የማግኘት መብት አለኝ። ቢበዛ በአምስት ቀን የማግኘት መብቴ ነው። በአምስት ሺህ ብር የማግኘት አለብኝ። ኦሪታዊት ኢትዮጵያ ውስጥ አይቻልም እኮ ነው። ስለሆነ ነው 15 ሺህ ብር ኤክስትራ የምከፍለው? ምን ስለሆነ 20 ሺህ ብር ኤክስትራ የምከፍለው? በሁለት ቀን ማግኘት መብቴ ነው። ጉቦ ቢወስ ሰው አለ አስጠግቶ መውሰድ ነው። ፓስፖርት ማአት ጉቦ የሚበላ ነው አገርሽ ውስጥ አይደለም። ተክረክን ዝርግርግነትን በደልን ግፍን ዋጋ ስታስከፍሉኝ 5 ሺህ ብር የከፈለችው በስንት ቀን ነው የምታገኘው ታውቃለህ? ዋጋው ዋጋ ስታስከፍሉኝ በደልን ግፍን ዋጋ ስታስከፍሉኝ በደልን ግፍን ዋጋ ስታስከፍሉኝ ህዝቡ ይለቅ ይገደል ምናምን ትግሬው ይጨረስ ስትል አልነበረም? በፓስፖርት ምንድን ነው የሚያንጫጨ? 5 ሺህ ብር የከፈለችው በስንት ቀን ነው የምታገኘው ታውቃለህ? ሮቤል የመጣ 20 ሺህ ብር ያለው ሀብታም ገንዘብ ያለው ሰው በአምስት ቀን ገንዘብ እቃውን አግኝቶ ይሄዳል። 5 ሺህ ብር የከፈለስ በሁለት ቀን አግኝቶ ይሄዳል። 5 ሺህ ብር የከፈለስ እድሜ ልክ ውስጥ ጠብቅ ይውላል ማለት ነው። ኦሎምፒክ የፈረሳ የት ላይ ጣልሽው እኮ ነው የምንሻለው። ዘዴ አሸብር የት ገባ? የት ገባ አሸብር? 5 ሺህ ብር የከፈለስ በሁለት ቀን አግኝቶ ይሄዳል። 5 ሺህ ብር የከፈለስ እድሜ ልክ ውስጥ ጠብቅ ግዳስ የት ነው ያለችው? አሁን 5 ሺህ ብር የከፈለስ በሁለት ቀን አግኝቶ ይሄዳል።
አምስት ሺህ ብር ከፈለስ እድሜልክ ውስጥ ጠብቂውላል ማለት ነው። አስተጋና አስተግተ ነው በጉቦ እኮ ነው ምለ ያለው። አስተጋና ቶሎ ይሰጣል፣ ባንድ ቀን ይሰጣል። ስንት ነው ካሽብት አስተጋው ነው ኢትዮጵያ ውስጥ? በአምስት ቀን ገዘ ቀውን አግኝቶ ይሄዳል። ሁለት አምስት ሺህ ብር ከፈለስ በሁለት ቀን አግኝቶ ይሄዳል። አምስት ሺህ ብር ከፈለስ እድሜልክ ውስጥ በጣም ገንዘብ ያለው ሰው በአምስት ቀን ገዘ ቀውን አግኝቶ ይሄዳል። ሁለት አምስት ሺህ ብር ከፈለስ በሁለት ቀን አግኝቶ ይሄዳል። አምስት ሺህ ብር ከፈለስ እድሜልክ ውስጥ ጠብቂውላል ማለት ነው። እንደዛ አይነት ሀገር ነው ኮንስትራክት ያደረጋችሁት። እና አሁን ዋጪው እኮ ነው የምልሽ ያለው እኮ ማ አይነት ሀገር ፈጥርኩ ማቱም ሰባ ወሐጣ ዘምረ ሰሐት ላትናውን ከማሁን ከገብሩ ሀገርና እንካላከላ ወጣት እኮ ነው ብለህ እንዴ የሚሆኑት እነሱ ቅድሚያ የሚሰጡ ለእነሱ አይደል እንዴ? ቅድሚያ የሚሰጡ ለሀብታም ገንዘብ የሚከፍሉ ነው አይደል እንዴ? ገጠር መጥተው እዚህ አልጋይዘር የሚከራተቱ ሴቶች ማንም ይደርስላቸው? በአምስት ሺህ ብር አገልግሎት ማግኘት በሁለት ቀን በአምስት ቀን በአምስት ሺህ ብር አገልግሎት ማግኘት በሁለት ቀን በአምስት ቀን በዛ አሁንስ በዛ በጣም በዛ አሁንስ በረቄር የታይዙ ረኩም ዘሎ በዚሁ ሕጅስ መሪሩ ያስብ ዘላ ቆሪ አዚሁ መሪሩ እንዲ መሪሩ እንዲ መሪሩ እንዲ አክለን መረረኝ መረረኝ አልቻልኩም አልቻልኩም ብያለሁ መሪሩ እንዲ በቃ ያክለን ያትብል ዘላ ራይነ ግንት ሃገር ባዕሎም ከምዚ ከም ዝገበርዎ ኣይርድን ኣብዚ ዕንወት ዝበዕሉ ዘለዎስ ባዕሉ ኣክንዲ ንፍትሒ ተጨማሊቁ ዘምፆ ነገር እሱ ብዘየገድስ ግን መስጣ ኤርትራ ኢትዮጵያ ከምዚ ኮይና ደቂ መስጣ ናመ ከምዚ ኮይኑ በዛ በጣም በአምስት ሺህ ብር አገልግሎት ማግኘት በሁለት ቀን በአምስት ቀን መብታችን ነው። በዛ አሁንስ በዛ በጣም በአምስት ሺህ ብር አገልግሎት ማግኘት በሁለት ቀን በአምስት ቀን መብታችን ነው። መብታችሁን አስቡ። በሌብነት በሌባ በአጭበርባሪ አዘርፏችሁ ካሰቃያችሁ በኋላ ለስቃያችሁ ነው ሀያ ብር ክፈሉ የሚላሉ ነፍጓችሁ። በሌብነት በሌባ በአጭበርባሪ አዘርፏችሁ ካሰቃያችሁ በኋላ ለስቃያችሁ ነው ሀያ ብር ክፈሉ ሳይቀር አገልግሎቱን ነፍጓችሁ። በሌብነት በሌባ በአጭበርባሪ አዘርፏችሁ ካሰቃያችሁ በኋላ ለስቃያችሁ ነው ሀያ ብር ክፈሉ ሳይቀር አገልግሎቱን ነፍጓችሁ። በሌብነት በሌባ በአጭበርባሪ አዘርፏችሁ ካሰቃያችሁ በኋላ ሰባት ክንደ ለስቃያችሁ አንቺ ዛውዲ አነ ዘለኩም ትጫት ዝብሉ እንኳ ኣብ ሃገርና ዘይእትዎ ዞ ዝባኩም ከምዚ ዝገብረካ ጫት በል ከምዚ ዝገብረካ ሜስ ገለበለ ድሓ ጨብሲ ዝበሃል ኣሎ ካቲካላ በጣዕ ተብሎ በጣዕ ኢልካ ከትሓጅ ራራይ ዶ ከፅንዒ ኢልካ ኮፍልካ ተሓጅ ራራይ ዶ ወራይ ከምዚ ዝገብረካ ጫት ኢትዮጵያንስ እዚኦ እዮም ምሁራቶም ያንሳ ናይ ኣብ ኣኪቦም ዘሎ ምሁራት እዚኦም ንሓዋሩ ምስተገልበጠ እሱ እውን ተጠንቂቕና ክንሪኦ ኣለና ኤርትራስ ቢካውስ ሲክዮ 3,000 ዘመናት ኣለና ነርና እ የለን ግን ታሪክ ዝበሃል ኩሎም ነናቶም መዓስ ተጀሚሩ ዝበሃል የለን ዝውስኽ ዕድመ የለና ተራኸስ ድሕሪ ኩሉ ተሓንቲ ጌርና ያ ዝብልዋ ተዓድዋ ጦርነት እያ ካልእ ነገር ተሓንቲ ንዕኦም ተሪኦም እዘያ ጥራሕ ኣኮነኒ እሳ ድማ ሓጢኣቶም ስለ ዘይተዘርዘረ እምበር ቆራሪፆም ህዝቢ ዝኸድሉ ንፃዕዳ ዘምለኽሉ ንፃዕዳ ጎይታ ኢሎም ዘፋለውሉ ራይዶ እግሩ ስዒሞም ንኤርትራውያን ግን ንፀለምቲ ኣፍሪካውያን ዝሓራረድሉ ታሪክ የለ ገለ የለ ከምዚ ኮይኖም ትሪ የለን ምትሕባር የለን ኢትዮጵያዊ ዝበሃል የለን ባሃል ኩሉ ክዘርፍ ወይ ኦሮሞ እየ ይብለካ ወይ ትግራዋ እየ ይብለካ ወይ ትሪዎ ኣለኹም ኢትዮጵያዊ ዝብልስ የለን ቲኦሮሞ ትገለታ ትገለ ሶማሌ ሶማሌ ትካልእ ተጨፍሊቁ ዝነብር ጥራሕ ሕራይሎኒ ሚቲ ዝኾና ፖለቲካል ፓርቲስ ፈጢሮ ያለ ምስ መፁ ብዓብ ቀቢላታት ጥራሕ ሚቲ ዝኸውን ባንዴራታት ድማ ኣሎ ኢትዮጵያ ኪድመ ችኖ ሃያ ሽብር ክፈሉ ሚላ ካልከፈላችሁ ኣሰልፋቸው ኣለው ማለት ነው። ካልከፈላችሁ መቼ እንደምታገኙ ኣታጉም ማለት ነው። በዚህ መሃል እናንተ አልተነገራቸው ለምን ተቃለ ጃገር መሄድ የፈለገችዋ 5000 ብር ከፍላ መቼ እንደምታገኝ ፓስፖርቷ በስንት ቀን እንደምታገኝ አይታወቅም። እነዛ ይዳ ልጅ ፓስፖርታቸው በስንት ቀን እንደሚመለስ አቁ አገኛ አይታወቅም
ጥቀን እንደምታገኝ አይታወቅም። እነዛ ይዳ ልጅ ፓስፖርታቸው በስንት ቀን እንደሚመለስ አቁ ብላችሁ ትሉኝ ነው እኮ አይደል? እንደሱ አይደለም እንደሱ አይደለም። 5000 ብር የከፈለ ፓስፖርት አክሊ ፓስፖርት ያገኙ ወፉ ሰባ አንድ ወር ከ15 ቀን ሁለት ወር ሶስት ወር በነገር እንዛው ዲከማ ቆሩ ደከለም ለጫታ በዳዳ መጽዋላንተ ከምትየሩ ማከር ከምትየብ ገሮ ማከር ሀድ ማር ኤርትራ ወሃ ማሃባር ነው ኩንደክ ምስጂው ወላ አኒማል ክረብራ ሰነን ኢትዮጵያ እኮ እኔ ነው ገርማ ፋ ፋ ፋ ፋ ፋ ፋ ፋ ጭንቅራ ደከለ ስለዚህ ደሃኒ ክንክትልና ኢንተርቴይንመንት ከርኩም ሰሎ ደከለ ጸላትና ስለዝሆን ራይደሪ ሬዲካል ክንገብሮም ድማና ግድኒ ኢትዮጵያ ደከለ እንዳበልካ ከምዝ እንዳበልካ በዝቀረባ ግዜ ድማ አናውስ ገብሮ ነግራት አለ ደከለ ብዛባ ሀገርና ፖለቲክሱ ምስትህ ባውክ ባርት ባጀግና መሰረትና ኮይና ተሐጋግዝና ደማ አለኩም ዶናትና ወስክንብል ክንዛረ ከሱን ስለዘለ ናይቲብ ኤሪትሪያን ኤርላይንስ ደማናት ስራ ከፕት ስፋን ከፕሪዞም ትርፋት ዮም ንሶ ባኾኑ ወራሕት ክንደይ ሀገር ከም ዝኾነ ነፃውጪ ትግራይ ኮን እሽተይ ነዚያ ሒዛ ነፃውጪ ደብረፅን ነፃውጪ ወን ትግራይ ደቀረ ክንደዚያ ተመኒ ዝነበረ ኣብዚያ በፂሕሎ ንወያነ ከማል ክቋፃፀሩ ዘይክእሉ እዚኣቶም ራይዶ ንሸኔዶ ንገለ ክቋፃፀሩ ዘይክእሉ ባሕሪ ባሕሪ ኢሉ ኣብቲ ባሕሪ ጥሒሉ ከም ዘሎ ክትፈልጡ ኣለኩም። ስለዚ ንግዜኡ ኣብዚ ገድፈኩም ደገ ቅሩብ ወስ ክብለኩም እየ ካልኣይ መፅአ ተመሊሰከ ቅሩብ ንውሕ ዝበለ ግዜ ክበኩም እሞ ንግዜኡ ናይ ቆሪጥ እዚ ትታሪኮም ካልእ ነገር የለ ኣብቲ ተሰሪቕና ኣብቲ ተዘሪፍና ኣብዚ ወርቅታ ተሓፊሱ በዚ ገይረ ሞሊቐ በዚ ሸተተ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 ተ
አሰራለሁ እንትን ብስክሌታ ተዘርገለ ወለ ፓላሶታ ተሰር ራይሎኒ እርትራው ግን ቀጥሉ ትዘሎ ነገር ሽሮን ስጋን ወርኤቨር ዘረበሉ እንዳበልዑ ትኸይል መራነት ዘሎ ባላ ስለዚህ ናትና ኳሊቲ ናትና ዩኒቲ ክበጽሕዎ ሕልሚ ንዖም ክበጽሕዎ ክብሉን ብኮስ መሰረቶም ተኻፋፊሉ ስለዘሎ የሕዝኑ እዮም እንዳተጠልጠልካ ኤርትሪያ ናብ ጃፓን ክትኸይድ ከላ ምቕና ኤርትሪያ ገለታት ምስ ኢጅፕት ተራኺቦም ክበሃል ከሎ በኣና እዩ ኣኸይ ግደፉና ብኣኹም ኣኾነ ምስ ጅቡቲ ገለታት ስልኪ ተደለዋዊሎም ናትና እንዳ መከራይ እንታይ ደኣ እሞ ክንገብርና ምስ ሱዳን ተተራኸብና ሆ ገለ ሓሲቦም ና ናይ ሶማል ፕረዚደንት ተመፀና ብስምራ ናተርቱም ኣትገለመለ ኣሎ ናይ ሶማሊ ፕረዚደንት ናብቲ ተኸደውን ከምኡ ተረእኸስ ወላ ሓደ ዓርኪ የለ ገለ መለ ዋላ እቲ ኤምሬት ዝበሃል ዓርኪ እውን የለ ራይዶ ሱዳን ዕርክነት የለን ሶማል ዕርክነት የለን ስኬንያ ዕርክነት የለን ምጅቡቲ ዕርክነት የለን ምስ ሳው ሱዳን የለን ምስ ኤርትርያ የለን እሞ መን በደለኛ ስኻ ዲኻ ትፋሕጠርጠር ትብል ዘለኹ ዋላ ስ ኤርትራ ኤርትራ ግን ምስ ኩሎም ዕርክነት ኣሎ ዳኩም ደሎ ስለዚ ብከምዚ ዓይነታት እዮም ተሃገሮም ተጋሩ ብዝመሃዝዎ ወያነ ብዝመሃዘቶ መርዚ ፋፋሕ ኢሉ ሃገር ሕራይዶ ይስዕስዑ ኣሎ ውፍቲ ሓደ ነጥቢ ሚልዮን ሓደ ነጥቢ ሓሙሽተ ሚልዮን ህዝቢ ጠፊኡ ዝሳዕሰዐ ትግራዋይ ጥራይ ኣብ ዓለም እዚኦም ድማ ምቁፅፃር ኣቢቦም ዋላ ሓንቲ ቃተሩ በትን በትን ሽፍታ ብሽፍታ ምዝራፍ ምቅታል ንእሽተይ ቆልዓት ዓሚፃ ብቐዳማይ ሓንቲ ንእሽተይ ክንደዮም ኢሎም ኣባል ሓሙሽተ ዓመት ያገር ኣብ ኣፋ ሑፃ መሊኡስ ሬፕ ጌሩስ ቀቲልዎ ሓደ ወዲ እሞ 20 ዓመት ጥራሕ ፈሪዶም ከምዚ ኣብ ኩሉኹም ስለዚ ደቂ ተመስገን ንበሎ ሞቲ ኢንተርተይንመንት ክነምፀአና ግን ቅሩብ ክውስኸልኩም ተደለኹም እስኪ ዋዕ እንደንጨቅ ደርቆ ፀሓይላይ ተንገላቶ መከራውን ከበለ ሰባ እዩ አንድ ወር ከ15 ቀን ሁለት ወር ሶስት ወር እንደንጨቅ ደርቆ ፀሓይ ላይ ተንገላቶ መከራውን ከበላ ፖርት ያገኙ ሞፉ ሰባ እዩ አንድ ወር ከ15 ቀን ሁለት ወር ሶስት ወር እንደንጨቅ ደርቆ ፀሓይ ላይ ተንገላቶ መከራውን ፖርት ያገኙ ሞፉ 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 ሰባ እዩ አንድ ወር ከ15 ቀን ሁለት ወር ሶስት ወር እንደንጨቅ ደርቆ ፀሓይ ላይ ተንገላቶ መከራውን ከበላ በኋላ ምን ነው ምን ብላጭ አሮጌ እንትሙ ሲተዘገዘገ መስራ ቤት ቅርንጫፍ ዘና ዘዛ ቦታ ከፍቶ አገልግሎት መስጠት አይቻልም።
እንትሩ ሲተሰከዘገ መስራ ቤት ቅርንጫፍ ዘና ዘዛ ቦታ ከፍቶ አገልግሎት መስጠት አይቻልም። እህማ አሮጌ እንትሩ ሲተሰከዘገ መስራ ቤት ቅርንጫፍ ዘና ዘዛ ቦታ ከፍቶ አገልግሎት መስጠት አይቻልም። እህማ አረጋ አይቻልም። እህማ አረጋ አይቀልም። በመከራችን ገንዘብ ሲወዘብዘ ቆማ ትላለ ኮሪቴ ይበቃሻል ይበቃሻል ሂጂና በርቻሽ በርካተ ጋዛ ጭቃ ውስጥ ምናምን ገብተሽ ውጪ እዛ ሄደሽ ምናምን ዞርባ ምናምን የሚባለው ምናምን የጉራጌ ጨብስ ይዘይ ካቲካላ ደግሞ እንዳትረሽ ለጨብስ ፋፋፋፋ ቢሎ ሞት አዶም ደቄሬ መን ፋፋፋፋፋ እሞ ደቄሬ ነዞም ጉዳት ዚዮም በትናታቶ ሙዚቃ ወላሓንቲ የብሎ ምን ያ ስኢሎም ንርእሶም እንዳትጓቶቱ ይሓድሩ ሞ ካልእ ጊዜ ክመፃኩቢ ሸብሸብ በሎ ከሌለ የላ ከሌለ የለም ቆሪጥዬ ከሌለሽ የለሽም ጎ يا
Your future.